በኢትዮጵያ ፕሪምየር ሊግ አስረኛ ሳምንት ጨዋታ ድሬድሯ ከተማ ከወልቂጤ ከተማ አቻ ተለያዩ ዛሬ 10 ሰዓት ላይ በተደረገው መርሃ ግብር ሁለቱ ክለቦች ሁለት አቻ ነው የተለያዩት ለወልቂጤ ከተማ ጌታ ከበደ በጨዋታና በፍጹም ቅጣት ምት ሁለቱን ግቦች ሲያስቆጥር ለድሬዳዋ ከተማ ደግሞ ቢንያም ጌታቸውና እያሱ ለገስ አስቆጥረዋል ዛሬ ሁለት ግቦችን ያስቆጠረው ና ከበደ በውድድር አመቱ በሊጉ ያስቆጠራቸውን ግቦች ዘጠኝ በማድረስ ከከፍተኛ ግብ አስቆጣሪው ከቅዱስ ጊዮርጊስ ዋጥቂ እስማኤል ኦሮጎሮ በአንድ ተበልጦ እየተፎካከረ ይገኛል ምሽት አንድ ሰዓት ላይ የጀመረው የሲዳማ ቡናና የፋሲል ከነማ ጨዋታ ደግሞ በአሁኑ ሰዓት እየተካሄደ ይገኛል የመጀመሪያው አጋማሽ ማጠናቀቂያ ላይ ደርሷል ፋሲል ከርማ በፍቃዱ አለሙ ሁለት ግቦችና ሽመክት ጉጉሳ አንድ ግብ ሶስት ለባዶ እየመራ ይገኛል ቅዱስ ጊዮርጊስ ከወላይታ ዲቻ ነገ 1ስር ሰዓት ላይ ጨዋታውን ሲያደርግ ሀዲያውሳና ከባህርዳር ከተማ እንዲሁ ነገ ምሽት አንድ ሰዓት አንድ ጨዋታቸውን ያድርጋሉ የኢትዮጵያ ሴቶች ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎችም ዛሬ ቀጥለው ተደርገዋል በሀዋሳ እየተደረገ በሚገኘው የኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ ሶስት ጨዋታዎች ሲደረጉ ኢትዮጵያ ንግድ ባንክ በ ቦሌ ክፍለ ከተማን አምስት ለባዶ በሆነ ሰፊ ውጤት አረጋሽ ካልሳ ሁለት ግቦችን ስታስቆጥር ሰናየት ቦጋለ ሎዛ አበራ ና የምስራ ችላቀው ቀሪዎቹን ግቦች ያስገኙ ተጫዋቾች ናቸው ሀዋሳ ከተማ ከልደታ ክፍለ ከተማ ደግሞ አንዳቻ ተለያይተዋል ቱሪስት ለማ ከተማ አለሚቱ ድሪባ ደግሞ ለልደታ ክፍለ ከተማ ግቦችን አስገኝተዋል በሌላ ጨዋታ አዲስ አበባ ከተማ ከአባ ምንጭ ከተማ ያደረጉት ጨዋታ በአባ ምንጭ ከተማ ሁለት አሸናፊነት ነው የተጠናቀቀው ከአምላክ ነሽካኩና ቤተልሄም ሰማን ለአባ ምንጭ ከተማ ሁለቱን ግቦች ያስቆጠሩ ተጫዋቾች ናቸው ነገ ሶስት ጨዋታዎች ቀጥሎ ሲደረጉ ድሬዳዋ ከተማ ከመቻል ቅዱስ ጊዮርጊስ ከይርጋ ጨፌ ቡናና ንፋስ ስልክ ክፍለ ከተማ ከአዳማ ከተማ ጨዋታቸውን ያደርጋሉ ወደ አለም ዋንጫ ዜናዎቻችን ስናልፍ ከምድብ አንድ የመጨረሻ የምድብ ሶስተኛ ጨዋታዎች በአሁኑ ሰዓት እየተደረጉ ነው የሚገኙት